ትልቁን የጸጉር ማስያዣ መጠቀም ሐራም ነው ይላሉ። እሱን አድርጎ ሰላት መስገድ ማይቻልም ይላሉ። ይሄ ነገር ከሸሪዓችን አንጻር እንዴት ይታያል? ጸጉር ማስያዣ ጸጉርም የሚመስል ነገር ነው። የዱንያ ትምህርትን ከዲን ትምህርት ጋር ማገናኘት ይቻላል ወይ? ይገናኛሉ ወይ? የዱንያ ትምህርት ያልኩት ሳይንስና ምርምር የሚባሉ ነገሮችን ነው ይላል። አንዲት እናቴ በተደጋጋሚ ድግምት ተደርጎባት ነበር። ድግምቱን ያደረገባት ሰው በቀናት ድግግሞሽ ድግምቱን ያድሰዋል። ለዚች እናቴ ከዱዓ ሌላ ላደርግላትና ልቀራላት የምችለው ነገር ካለ ብታመላክቱኝ፣ ሩቅያ ስለሚባለው ነገር ከዚሁ ጋር ብታብራሩልኝ ይላል። በቴሌቪዥን ደርስ ተለቂ መውሰድ ይቻላል ወይ ይላል። ቁባር የሆኑ ነገሮች ምን ምን ናቸው ብታሳውቁ። ሴት ልጅ ሀይድ ሆና በቃሏ ቁርአን መቅራት በሸሪዓችን እንዴት ይታያል? መካና መዲና መቀበር እና ሌላ ቦታ መቀበር ልዩነት አለ ወይ? አንዳንድ ሰዎች ቀብሬን መካ መዲና አድርገው ስንል መካ ሆነ የትም ሆነ ቀብር ቀብር ነው ልዩነት የለውም ይሉናልና ነው። እጅ ላይና እግር ላይ ያሉ ጸጉሮችን ማንሳት ሐራም ነው ወይ ይላል። መጨረሻው 47 ሴት ልጅ ሐላል ማድረግ ትችላለች ወይ? የልጅ ልጅ የቲም ናት፣ ማሳድጋትም እኔ ነኝ። ገንዘቧን መጠቀም እችላለሁ ወይ ሳችል? አንድ አካባቢ ላይ ሁለት መስጊድ አለ። ጁማ ሶላት ሁለቱም ላይ ይሰገዳል። እኛ በፈለግንበት መስገድ እንችላለን ወይስ ቤት ነው ይላል። አንድ ሰው ቁርአን ሐፊዝ ሆኖ ከጊዜ በኋላ ቢጠፋበት በእርሱ ላይ ወንጀል አለበት ይባላል ወይ? ብስምላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታዮቻችን፣ እንሆ የጠይቁ ፕሮግራም አሁን ይጀምራል። እንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር። ወአለይኩም ሰላም ወረሕመቱላህ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ዛሬም እንደተለመደው ከተለያዩ አቅጣጫዎች ጥያቄዎች መጥተዋል ዶክተር። በተራ ቅደም ተከተል እንሻላ ለማቅረብ ሞክራለሁ። ሶፊያ ከቻግኒ ይደውላልን ነበረ በ0940 መጨረሻው 80 እንዲህ ትላለች። ሶፊያ ትልቁን የጸጉር ማስያዣ መጠቀም ሐራም ነው ይላሉ። እሱን አድርጎ ሰላት መስገድ ማይቻልም ይላሉ። ይሄ ነገር ከሸሪዓችን አንጻር እንዴት ይታያል? ጸጉር ማስያዣ ጸጉርም የመስል ነገር ነው መሰለኝ። بسم الله الرحمن الرحيم الحمد لله صلى الله وسلم على رسول الله وعلى آله وصحبه ومن والاه رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي ጸጉር ማስያዣ ሴቶች በተለምዶ አዲስ በመጣ ፋሽን ብለን ወሰደውና ጸጉራቸው ላይ የሚያደርጉት ነገር ያው ጸጉር እንዳልሆነ ይታወቃል። ሆነ ممكن مصغر كلر ليهون شلال طقور ناغر ليهون شلال ليلام كلر نورو شلال غولا بلو اندي تاي يميادرغوبت ناغر نو سو مسلم ياك ايي ناغر صغروا بزاتو بلو ميغمتبت ملكو ما يدرلم اننا يانن ناغر اغولتا لماسايت حجابوم غولا بلو تلق بلو اندي تاي يلات كمفلك يميادرغوت نو يانن بمادرغوا بتشا سو ياتاللهچ نو بلنا نوسدو عندانوچ غش አለበት ብለው ሚሰጉ አሉ። ማለት ጸጉሯ ያልሆነውን ጸጉሪ ነው ስላለችና ይሄ እንደዛ ያለች አይደለም በሚል እንተረጉመዋለን። ለምን ይሄንን ማረክልክ ነው ይባል ሒጃቧን ደራርባ ደራርባ مثلا رجم حجاب بنوراتنا انه بيدرب ደጋግማ ደጋግማ ካደረገችውና ከበዛ የሒጃቡንትን እንደዛ ሊመስል ነው ወይ ተብሎ ስስ ሒጃብ ማድረግ አለብሽ ልትባል ነው ወይ የሚደራረብ እንዳታረይ ልትባል ነው ወይ? ሁሌ አጎልቶ ስለታየ ብቻ አጭበረበረች ወይ ማታለለች ይላትን አለኛለች ማለት አይሆንም። እነማ የማቀው ብዙ ሴቶች የሚያረጉት የተለመደ ፋሽን ነው። አሁን ሴቶች እንደዛ ያረጋሉ። ጸጉራቸው ላይ ማስያዣ ነገር ከኋላ ያረጉበታል። ያ ቡፍ ያለ ነገር ይሆናል። ጎልቶ ይታያል ጸጉራቸው። እኔ ቅርጹ ከላይ ያለው ቅርጽ ጎልቶ ይታያል ከሒጃብ
ያንሰር ሆኖ ማለት ነው። ያ ብቻውን حرام ነው ለማለት የሚያስደፍር ቁርጥ ያለ መረጃ የለም። ሌሎች ከዚያ በተቃራኒ አቅጣጫ የሚያስዱት አሉ ወይም በሌላ አቅጣጫ ሐዲስ ላይ የመጣው ጽንቅላቷን ጸጉሯን ወደ ላይ አቁማ እንደ ግምልሻኛ የሚለውን ነገር ከዚህ ጋር ሊያነሱ ይሞክሩም አሉ። ይሄም ሁለቱ የተለያዩ ናቸው ብለን ነው መርስ ነው ያኛው ፋሲቃቶች የሚታወቁበት ጃሂልየት الاولى ላይ ነበሩ ሴቶች ያረጉት እንደነበረው ከዚያም ወደፊት ደግሞ የቂያማ መልእክት ተብሎ ይተከሰው ጸጉራቸውን ወደ ላይ ይሰሩታል። ከዚያ ደግሞ ስስ ልብስ የሰውነቷን ከለር እንኳን ማይደብቅ ወይም ደግሞ ተቀዶ ላይ ድረሳ ሴቶች እንደሚያረጉት የአውሮፓ ሴቶች ከጭኗ በላይ ድረስ እንዲቀደድ ቀድ ተረግና እንዲህ አውራቷን ያሳይች በጣም ረጅም ሄል ጫማዎችን በማድረግ የሰውነቷን ቅርጽ በማሳየት ሰውን ምትፈትን ሴት እነዚህ ሐዲስ ላይ መጡት እነሱ ናቸው እንጂ ጸጉሯ ላይ ያንን ማሰጃ ስላደረገች ብቻ እንደዛ ሴት ይሆናልችና حرام ይሆናል ተብሎ አይፈረድም። መርሃባ ዶክተር ወደ ተከታዩ ጥያቄ ስናልፍ የዱንያ ትምርትን ከዲን ትምርት ጋር ማገናኘት ይቻላል ወይ ይገናኛሉ ወይ? የዱንያ ትምርት ያልኩት ሳይንስና ምርምር የሚባሉ ነገሮችን ነው ይላል በ1986 መጨረሻው ሰዓት የተጠለ ጥያቄ። ዱንያ ትምርት ምንለው በምርምር የተደረሰባቸው ነገሮች ከሆኑ እውነተኛ ጥናት ተደርጎ ይሄ ነገር ለዚህ ያገለግላል ወይም ይሄ ነገር እንዲህ ነገር አለ ተብሎ በትክክል በምርምር የተደረሰባቸው ነገሮች ከሆኑ እውነታዎች ይሆናሉ ሐቃኢቆች ይሆናሉ። እስካሁን ሰዎች ያላዩዋቸው የነበሩ ነገሮችን ከሽፍ ያደረጉ ያዩ የተዋወቁ ይሄዳሉ። ከቤተ ጀርባ ያለው ነገር አይተው ማጣቀውን አጣቀውም የሆነ ጊዜ ሄደ ያየው ጊዜ ከተሸፈተ ከዛ በፊት ያነበረውን አሁን አየው። ሳይንስም በዚሁ መልኩ የሚከድ ከሆነ የግምት ስብስብ ሳይሆን የግምት ድምር ሳይሆን ይሄ እኮ እንደዚህ ቢሆን ተብሎ የቲዮሪ ስብስብ የሐሳብ ስብስብ ሳይሆን እነማ ዋቂዕና ተጨባጭ ነገር ሲሆን ከዲን ጋር ማስማማው ምንም ነገር አይኖርም። ያ ነገር አላሁ ተዓላ ብዙ ያላወቀው ነገር እንዳለ ነግሮናል። እያወቀን እንደምንሄድም ደግሞ ምናውቀበትን አእምሮ ሰጥቶ እስትክሻፍ ምናረግበትን ያን ነገር ተመራምረን ምንደርስበትን ፈትሸን ፈልገን ምንደርስበትን የማየት ችሎታ የመስማት ችሎታ የህዋስ የስሜት ህዋሳት ይባሉትን አቅል የሚባሉ ነገር ሰጥቶን እንድንደርስበት መንገዱን አመቻችቶልናል። ባወቀነው ቁጥር ወይም ባየነው ቁጥር እየተዋወቀን እንሄዳለን። ይሄ ከዲን ጋር አይጋጭም። የሐሳብ ስብስብና ድምር ከሆነ ግን ከሸሪዓ ጋር የማይስማማ ሐሳብ ከመጣ ይሄ ነገር ውድቅ ነው ይባላል። ለምሳሌ በቅርስ ጥናት ላይ የተማሩ ሰዎች አሉ። እነዚያ አንዳንዴ ተጨባጭ ነገር ጋር ይደርሳሉ አንዳንዴ ግን የግምት ስብስብ ይሆናል። ይሆነ ድንጋይ ያሉ ይሄ ድንጋይ እኮ 300 ሺህ ዓመታት ተቆጥሮበታል ብለው ይላሉ። በሐቂቃ ምድር ከተፈጠረ 300 ሺህ ዓመት አልሞላትም። በዚህ መልኩ የሚገመት አይደለም ወይ ደግሞ 1 ሚሊዮን ዓመት ሞልቶታል ብሎ ሚልህም አለ። እኛ እኮ የሰው ዘር ግንድን የሚታወቁ ሰዎች ታላላቅ ሰዎችን ቁጥረን አባቱን አያቱን ቅድሚያቱን ቁጥረን እኮ ሰይዱና አደም ጋር የሚደርሱኩ አሉ አይደል? ዑለማዎች ያን ሁሉ ቁጥረው የሚደርሱበት አለ። እና ሰው እንደሚገምተው በከሚሊየን ዓመት በፊት ከ6 ከ7 ሚሊየን ዓመት ምናም እንደሚለው አይደለም። ይሄ የተፈጠረችበት መሬት መቼ እንደተፈጠረች በዑለማዎች ይሄን ያክል ስለይት ነው ብለው በቁጥር እንደዚህ ባያስቀምጡ ነገር ግን መገመት አይከብድም። እና አርኪኦሎጂስቶች ብዙ ጊዜ እንደ አይነት ነገርን ያነሱና እቺ ድንጋይ ይሄ ድንጋይ 6.5 ሚሊዮን ዓመት ያስቆጠረ ምናምን ይላል። እንዲህ አይነት ቅርስ አገኘ ይላል። ያ ተጨባጭ ሆኖ የተገኘ ነገር አይደለም። ድንጋዩ ተጨባጭ ነው የሚጨበጥ ነገር ነው ድንጋዩ ነው። ይሄን ያክል ዓመት አስቆጥሯል ሚለው ግን ትክክለኛ ነገር አይደለም። ይግምት ስብስብ ስለሆነ ወይ ሰዎች ይሁን ነገር ደግሞ ሲያዩት መስሏቸው ተخيል አርገው በቃ ይሄ ነገር እንዲህ ነው ማለት ነው ብለው ሸሪዓው ላይ ካስቀመጠው በተቃራኒ ድምዳሜ ላይ ከደረሱ ተሳስተዋል ይባላል። ለምሳሌ
علماؤك بإجماع ينقرون ناقل هذا الرغوت أن الأرض ثابتة ملونه مريث ينسأل ناشنج صحي تزور عليك توت عليك تقاب عليك صحي مريث قن تسألونك يسأل ناشنج يهون سو بني قمت قن دي سلهون ساعات دي سلمي كأير وقت دي سلمي هون من آمن من أنبلو عصبو أي مريث نج بس هاي زور يوم تشكرك كرو صحيح عليك متزوره بيل زيجا علماء وشكاروت فتكاراني سلون عن تقبله نهي عند مساري ما نسونه باجرو ساينس الناس تكنولوجيا لا يبت الناس تدرس باجرو الناس تجباج يهونو نجرو أو نتاوش كهونو هي الشريعة وفسهم ميكدها شوي للهم الشريعة كتجباج أو نتا تكاراني نجري زوي متأمننا إن كان كتجباج نجرا للهم عقل عقلاتش بتككل كم يفردو إن كان بتكاراني هو نايمدا إن الشرعة لا يأتي إلا بمجوزات العقول عقل من يفردو بتكل نسوها أمره كم يفردو بتكاراني هو نايمدا إلى له مرحبا ولتني أتيك لو عنديت الناتي بهترجع قامي دقمت تدرجو باتنا برا دقمتون يا درجة بات سو بك أنا تدقمش دقمتون يا سؤال لزج الناتي كدوعة للا لا درج اللاتنا لك أرى اللاتي بتشلون نجار كلا بتملا رقية سلمي بالو منقر كزيوغار بتبرر لينجل سبحان الله يا يا ساحي روت سران قدي راسو عندك عند أبليكيشن أبديت يارق عند مهيدة ويم دمو عند مهيدة الرقا ونسو معنن سيحرون من الزازقة يتوتار مارسنا قدي بي يجيزيو والعياذ بالله يا وشرنيا أي ثنيا هو اللي من الزانة ميارق المهم لكسة تجلال وي يمفرس نغر سيمتا اندغنا دمو باديس ملك سحر لي سرا يشلال كسحر متطبقيا تحسينوچ አሉ طواتنا ماتا منلاچو اورادوچ اذكاروچ በጣም ጠቃሚ የሆኑ نزيان በተለይ በተለይ قران لا يمጣው اقوى ነው قران لا يمጣው المعوذات الثلاث من لو المهم ሁለቱ معوذتان النا سوره الاخلاص هي በጣም سر ያለው ነው በተቻለ አቅም አድማጮቻችን ተከታታዮቻችን ሱና ቲቪ አህባቦችን ምን መከረው ሁሌ ጧት ማታ እነዚህ አያቶች አተታዋቸው በተለይ በተለይ بعد كل صلاه ከተቻለ ከያነኑ ሶላት በኋላ አንድ አንድ ጊዜ بعد الصلاه المغربنا بعد الصلاه الفجر ደሞ ከመግሪብና ከፈጅር በኋላ ሶስት ሶስቴ ይሄን አተተው ይሄን አደራን ላለ የጠያቂያችንም እንደዚሁ ይሄንን እንዲሰራበት እናትየውም ራሷም ግን የቁርአን ሲር የሚገኘው ቁርአኑን በወረደበት መልኩ በትክክል ስትቀራው ነው እንጂ ብዙ ሰዎች ይቀራሉ ማላረገው ይርድ የለም ማለለው ነገር የለም ግን አስቆመው ያን ነገር ሊሉ ይችላሉ ይሄ መትለውና መትቀራው በትክክል ነው ወይ ሊሉ ይታያል مثلا ومن شر النفاثات في العقد إيالا وإن قل أعوذ برب الفلق إيالا ذا من زاي ذا مهنين بربة زاء إيالا ثاء مهنين بربة ساء إيالا في دلالة نيك أيالا يقرآن سر راقيني بتذكر الكرو على مقراته بتذكر على مقراته ما عبدنا أشياء الرسول إلا ذنبنا ونجل ونجل لترقو سوى لقنا تحصيني هنا لقنا راسون لتتبك بثل هنا معصيه انه يودك انا ولذي انا قدما بتذكر ما قرات اندنج شيخوش قاهيلن اسكي يقرا يتذكر انه يسمع لي تسمو لي يقرون مضبوط يهنال يستكاكل لتال يعني زو طوات ما تايبل المعوذات الثلاث بتام تقامي ناتشو كزيا باشاغر ننسيحه منسطو بعد الصلاه الفجرنا بعد الصلاه المغرب لكن السلام مثلا ليلا وروست كمغباتو فيت لمن هنا اندزي وري سو يغواغوال نعم صلاه استو تاسرو سلاقويه انجي بتلي يا ماورات سوس يالبسو ده سلامته انجي انت مالتي يجمرالنا كمغربنا كالصبح بهالا بتلي من ما غير سنورا لك اند سلامتن لا اله الا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير اسر جدي ايه هذا حصن واي حصن الى العلماء سبحان الله انديت يا الله مشغني
كساحر كحاسد كعين الناس كبزو كبزو كجنو كشياطينو من التبك أبت تلك يمنا حسننا ما نقرأت اللي تلك حسن سلوهنا شيطان ياتي لما استال ما يترو ترثي لمك وين نجمرا يقارط بثال يهون نقرأ ساسبونا أرانتون داينتون دايل ويدمو انتون أرقشال هيدا نبر كويس كنتنا قال دول يوسا وسا ليش سر بتأم تلك سنوش ليأسر الصومالتنا الناس سلامته برق بل برق بل يلوى شيطان تنستنى سنتنا ران داير رفدمو ان انتن داير بلاش ارانتنو يلوى انا دي هنت أسرار اللباتشو ذكروتشن ان دان نارق شيطان بزو يتاقلنا لا السنة أحبابو تيا يونا اللو يتكتطر لالو وان دمهتوش هنا أتتو واللي بعد الصلاة الفجر مهما انشغلته عندو منن مشغول بالتون منن بالتوتر الناس لمت عادة أن نرقو أستوصى لو لجي هنا حج زينو رحمه الله حج زينو مكنا مركز أبو بكر الصديق مسجد لي يعني لها رسات اعتكاف يعني تبلو يعني دعوة تبلو هاي رسات كير نبرة تماري كلامي هيدل عدرو وهود بنقاثو هاي رسات يطلنا كذا هل جنة جمر ما استوسوا نقر حج زينو كفجرم كمغرب بوهالا يا ذكر سووش مالو بس مالكو تكمتو نديلو بتام أدري هاي رقو نبر بتام يا طبقو نبر يعني كذا بوهالا مركز من مرحلة سبع ساعات أو مركز الصديق المسجد قاسميرة هو اللي ساتشو باجنجنا شو ساتشو مياس سجدوا بتجزي فجر مغرب لاي يا عندي عندي قرط أي فلو نبر عندنا دي لا تعليم منه ولا زاري سوي ما روندو بميل برج ميل سو كايو كشمل يلو نبر حتى مك أقطع يا كمان متسب بوثا هني ثا ونكون ديك أجر أي فلو بالله بتملكو ساين السبب فيت ما رأيتو تفلق يسلونه أن هي تلك سير الله ذكرنا وندانتو ليلا ونقر وعندما تجلت أيك أو رقية مارج أهل له نسويش الله لم يفرو سير الله تشو تنقو به نسويش قراءة شوم تأثير الله ديها نسويش نفلقو عدنو لأخيرا بلو ميسارو سويش نهيدو نسوغار انديك أرولات ما تلك لأنه عندك الله شو ما درك تجابينه يفلق أشد هنا سيحر بهون قرآن له اللو مدانيتنا مدانيتنا إن شاء الله تعالى ونحن نعيش وسيط جيم على تناول أو أن دلو سير وسرير له ويندمو أهلية وسرير له يسوق قراءة تأثير لا يرجع كذا يسوق قراءة نو ودا ورسولنا يملس وقول الله مي فلوس وش دموه لأن ذنوي المصريين بارو تلك سو ذنو لمن تبالو سيبال سمعتشو جين نزوتي متاسو جين بارولا نون متلوان قال فيدالي صفو بتال نون والقلم يعني قرآن عند فيدال نحن قدي نون نسي صفو بتا جين بارولا بتاتشو جين نوافت لكو يوتال هي سير رسل الله شو كذا وحالا للا سو يعني نايتو ساتشو كاللفو وحالا سو يهون جين يازو سو عالة تبلو بكاني مساتشون لم يربو تارك على اللولو سيمتا قمبارو لي نون هذا الرجل أنا جين وراسو تناقر وستو مالو تهم قال ليو تا نونو نون نتش قن كاتبا ذنون عير الله مالا النون ونون لكن الكاتب ليس ذنون على يا نونو راسو عنش نون قن صحافي وقن السوار اللهم يا سوي عير الله منا سير يا الله شو الله نفرع اللهم الله شو يعني بوتا الحرام ما مجارقوم يتكلموا سووا شرلو جنزب مثلا سمعارقوم يتكلموا سووا شرلو سووا لما فتن والعياذ بالله سيد تقلالت أما يتفلقوا عندي هنا بوتا ميكفتوا سووا شرلو قد تسعى انتناتشو كشهوة قالي تيازة عندندو جنزب ملك أميانا ما تتاليا ويفساد فلقا ميكفتال عندي هنا توجون ساون الله الفري متككل وقيام يارقو سووا شقار هلو ما رقو أسفل لاجنو إن شاء الله الله عندي قلق قلق الله اللي من أهلنا آمين دكتور ودت قطعو تياكي سنالف بلال كاولوكم بلوشادة ولو لنبر بزرجة إن سلسة متعشاو ساعونا بسلسة ولد تياكيو تالو تانينيو بتيليفجين درس تلقي موسادي تلالو يلال بتيليفجين همين بيلا بميديا أو تاروش بلن سلسجو بالنزي علم موسد ميت تماما نبت
ይሄን ሰው ያን ሰው ያውቀዋል በአካል ያውቀዋል ወይም ደግሞ ስለማንነቱ በደንብ ጠንቅቆ ያውቃል ይሄንን የሚያሰራጩ ሰዎች ቀናታቸው ላይ ቲቪያቸው ላይ ቻናላቸው ላይ ፔጃቸው ላይ የሚያሰራጩ ሰዎች ታማኞች እንደሆኑ ካረጋገጠ ቆራርጠው ግጣጥሙ አይደለም ይለቁት ሚለውን ካወቀ ያም ያስተምረው ሰውዬም ደግሞ ታማኝነት ያለው ሰው ነው ብሎ ካለ ተለቂ ይሆናል ያንን ሰው ያውቀዋል ተመስክሮለት አለከሪ ታማኝ ነው በዲኑ ጉዳይ ላይ ተብሏል የሚያስተላልፉ ሰዎችም ደግሞ ይሄ ቀናት ኃላፊነት የሚወስደው አካል የዚህን ቴሌቪዥን ጣቢያ መስራን ኃላፊነት የሚወስደው አካል ታማኝ ነው ነገሮችን አበለሻሽቶ ቆራርጦም ብሎ ሳይሆን ትክክለኛውን ነገር ነው የሚያስተላልፈው የሚል አመኔታ አስካለ ድረስ ተለቂ ይሆናል ይካሁን ጠያቂዎቻችን ጥያቄ ጠይቀው መልሱ በዚህ በኩል እንደሚያገኙት ማለት ነው እና አጠገባችን ተቀምጠው አይደለም አሁን እየሰሙን ያለው እነማ በቴሌቪዥን መስኮት ነው ወይ በስልካቸው በእናም የሚከታተሉን እና አመኔታ ስላላቸው እኛ ላይ እንግዲህ አህል ናቸው ብለው ስለሚያስቡ እየመሰከረላቸው ሰው ስለሚኖር ያንን አመኖ ተቀበለው የሰጡትን ጥያቄ መልስም በዚያ መልኩ ይስዱታል يتلقون الاجوبه ማለት ነው تلقي ሲባል حديث ወይም كتاب مصنفات መሆኑ شرط አይደለም انما ይሄም تلقي ነው مساله ይሄ ነገር ይቻላል ይሄ አይቻልም ይፈቀዳል አይፈቀድም مباح ነው حرام ነው እንድነው ሚለው ራሱ تلقي ይፈልጋል ይሄው እነሱ አድማጮቻችን እኛ ላይ ባላቸው እምነት ይሄንን መተለቂው ይወሰዱት ነው ብለው በዛ ነው የሚታሰበው ኪታብን بنናስቀራ እስካወቁን ድረስ ሲከታተሉት ቤታቸው ቁጭ ብለው ኪታባቸውን ይዘው ከተከታተሉት መተለቂው ስጅዋል ማለት ይችላል ስለዚህ ለምሳሌ ከናንታውን ድረስ ሰጡ እንደሞኒስትል ከዛው ስደው ሰዎችን ያስተምሩበት ምንም ችግር የለው ምንም ችግር የለው ይሄ ኸይረን ከማስፋፋት ነው ይቆጠረው ዋናው ነገር ብቻ ያን ነገር በትክክል መረዳቱን ያረጋግጥ ሰውየው ያኒ ሙራጃዓ ማድረግ ካለበት ከሰዎች ጋር እንዲህ ነው አይደለ ያሉት መስአለው እንዲህ ነው አይደለ የሚለው ነገር ማረጋገጡ መልካም ነው ሳይረዳ ድንገት የተሳሳተ ነገር እንዳያስተላልፍ مرحبا ሁለተኛ ጥያቄው ቁባር የሆኑ ነገሮች ምን ምን ናቸው ብታሳውቁ قمار بزمناتنا عينته بزونو المقامره وانه قاعده ون كيازنو كزي بيتينيو ملكو بيتينيو ميزات يزو بيمطا بزي يفردل وانه نغير مندنو ولت سوتش غنزب اواتو سوس سوتش غنزب مدبو يهنو يوددر نارغنا ياشنفا يهنن غنزب يوسدوال وي دغمو انتم منين غنزب الناس يزنا ሁለት ቡድን ሊጫወት ሊሆን ይችላል ይሄኛው ፈሪቅ ካሸነፈ ነው ይወስዳለው ይሄኛው ፈሪቅ ካሸነፈ አንተ ትወስዳለህ የሚባልበት አይነት ሁሉ ቁማር ነው ገንዘብ በሁለት በኩል ወጥቶ አንተ ካሸነፍ አንተ ትወስዳለህ እኔ ካሸነፍ ሁለቱንም ይወስዳለሁ የሚባልበት ይሄ ማሸነፍ ወይም ምን ላይ ነው የሚያሸንፉት አይነቱ ብዙ ነው ሰብቅ ሊሆን ይችላል ፈረስ ሽቅርድም ሊሆን ይችላል ጦር ወርወራ ሊሆን ይችላል ኢላማም ደግሞ በጠየትም ይችላል በቀስትም ሊሆን ይችላል በሩጫ ሊሆን ይችላል በኳስ ጨዋታ ሊሆን ይችላል በብይ ሊሆን ይችላል በጠጠር ሊሆን ይችላል ሌላ ልጅ ሆነ ያው የልጅነት ጨዋታዎች ኮርኪ ሳይቀር ማለት ነው ኮርኪ ድርድሩ እኔ ራሱን ከመጣሁት እንዳለ ነው ስለዋለው ያንተን 20 ይሄን 20 ኮርኪ መስለን ጠጠር በልጅነት ያው ካለምን ማር ይሄ ነገር ቤተሰብ ብዙ ያልተማሩ ቤተሰቦች አያቆተም حتى ጠጠር ድርድሩ እኔ 20 ጠጠር ማመጣ አንተ 20 ጠጠር ጠጠራችን ድርድርና ከሩቅ ያንን ጠጠር ከመጣንበት ወዲህ ያለው እንወስዳለን የሚባለው የራሱ ቁማር ውስጥ ይገባል ያ አላህ ይሄ ግድ ነው ውስጥ ይገባል አው ክልክል ነው ለዚህ አነ ወላጅ ልጆቹ እንዲህ አይነት ጨዋታ ማጫወት የለበትም ወይ ቢጫወቱና እንደዚህም አይሆንም አው ይሄ ይሁን ነገር አስቀምጠው ከዛ በኋላ ያንን የሚወስዱበት ማለት ነው እና አይነቱ ብዙ ስለሆነ ሁሉንም አይነት መዘርዘር ባይቻልም ግን ከሁለት ወገኖች ጠጠር ይሁን ድንጋይ ይሁን ብይ ይሁን ኮርኪ ይሁን ያዋጡ ያሸነፈ ይሄን ይወስዳል የተሸነፈ ይወሰድበታል ተብሎ የሚደረግ ሙቃመራ ውስጥ ይገባል
አሁን አይነቱም በጣም ቀያይሮት አምጥተውታል። ቴክኖሎጂ ዋደገ ቁጥር የቁማር ቴክኖሎጂም አለ በዚህ በኩል ቁማሩን ደሞ ያሳደገ መሄድ የተለያዩ አይነት ጨዋታዎች አሉ። ያ ሁላ ቁማር ውስጥ ይገባል። ብዙ ሰዎች ደሞ ሚዘናጉትና ማያቁት በፍጹም ቁማር መስሎ ማይታያቸው ከዚህ በፊት የማይነሳ ነው ሎተሪ ነው። ሎተሪ ቁማር ነው። ዘመናዊ አርገው ቢያመጡት ዘመናዊ ቁማር ነው የሚሆነው። ለምንድን ነው አንተም እኔም ሁላችንም ገንዘብ እናወጣና ከዚያ በኋላ እጣው ይወጣል ሰው ያን ገንዘብ እንዳለቅ ነው ይስዳል። ሎተሪ ምን ነው? ይሄኛው ነው። እንዲህ አይነቱ ሎተሪ حرام ነው፣ ክልክል ነው። ከሰዎች ጋር ከሺዎች ጋር ቁማር መጫወት ማለት ነው። መድብ እንደሚባለው የቺን ወረቀት ቀዶ ይሰጣል እሱ እዚያ ቁማር ላይ ሊጫወት ይካፈልና ካሸነፈ የሰውን ብር ተቅሎ ሊወስድ እዛ ጋር ሌላ ድርጅት አለ የተወሰነ ፐርሰንት ውስጥ ይወስዳል ምናምን እሱ ራሱን የቻለ ጉዳይ ነው ግን ተቅሎ ሊወስድ ነው። ይሄም ቁማር ነው። ቢንጎ ቢሉት ሌላም ቢሉት ድንገት ሎተሪ ሲነሳ አንዳንዶች በዚሁ እንድንመለስላቸው እሺ ለምሳሌ የሆነ ሱፐር ማርኬት ዒድን ጠብቆ ሎተሪ የሎተሪ ቲኬት ብሎ የሚሰጠው ነገር አለ። ከዛ አጣ ሲወጣልን ሄደን መኪና ሊሆን ይችላል ሽልማቱ ስልክ ሊሆን ይችላል ባይስክል ሊሆን ይችላል ሌላም እንወስዳለንና እንዴት ነው ብለው ይጠይቃሉ። እዚሁ ሎተሪ ውስጥ የተባለው ውስጥ ይገባል ይላሉ። አይ ይሄኛው ሌላ ነው። ይሄ አንተ ከሱፐር ማርኬቱ ቃነ የምትገዛው ወይ ሞል ትልቅ ሞል ይኖራል እቃ ትገዛለህ። እቃ ስትገዛ ስለገዛህ ብሎ ሀዲያ ለሰጣቸው ቁርአ ከመወጣላቸው ሰዎች ውስጥ አንዱ እንድትሆን እቺን ቁጥር ያዘ ብሎ ነው የሚሰጠ እጣ እንዲወጣ። ከዚያ እሱ ሀዲያ መስጠት ፍላጎት አለው። ሀዲያውን ለመስጠት ግን ለሁሉም አይሰጥምና ከደንበኞች ውስጥ ከኔ መጥተው ከሚገዙት ውስጥ እጣ አውጥቼ ነው ለአንዳቸው ወይም ለአስራቸው መሸለመው ይላል። ያ ቁጥር ሲሰጠ አንተ ከፍለህ አይደለም ያንተ ብር ተሰብስቦ አይደለም በቀጥታ ከሰውየው ቃ ስትገዛ የገዛኸውን እቃ ዋጋን የከፈልከው ሩዝ ገዛ፣ ዘይት ገዛ፣ ልብስ ገዛ፣ ምን ገዛ፣ ከዚያ ሞል የገዛህበት ንቃ ከፍለሃል። ግን ለደንበኞቼ እኔ ሀዲያ መስጠት ስለምፈልግ ሀዲያውን ግን መሰጠው እጣ አውጥቼ ነው። እጣ ለማውጣት ደግሞ ሁሉም ሰው ቁጥር ይዞ መሄድ አለበት ያን እጣ ለየትኛው እንደወጣለት ለማወቅ በሚል ይሰጣል። ይሄ የሀዲያ አይነት እይታ ነው ያለው። እጣ አውጥቶ ሀዲያ እንደመስጠት እንጂ ያኛው ሎተሪ አይሆንም። ያኛው ሎተሪ ግን በገንዘብ አንተም ከሚያዋጡት ውስጥ ነው ሎተሪ ላይ ለመካፈል ብለው ማለት ነው። ወራው የተከበራችሁ እና የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ የተሰኘው ፕሮግራማችን ነው። እስኪ ካፍታ ቆይታ በኋላ ደግሞ ተመልሰን እንገናኛለን። አሁን አብራችሁን ቆዩ። እርቃችሁ አትሄዱ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ መሰናዶ ነው። አሁንም የቀሩ አሉ፣ ኢንሻአላህ እነሱን እናቀርባለን። አሁንም አብራችሁን ሁኑ። ዶክተር፣ ለሶስተኛ አካል የሚከፈል ቢሆንስ? ለምሳሌ የሆነ የፈረስ ውድድር ሊሆን ይችላል። ውድድር እናድርግና ሰውየው አለው የራሱ ፈረሶች ምናምን አለ፣ በዚህ ነው የሚጠቀመው። ከዛ በኋላ ያሸነፈ ሰው ይከፍላል የሚባልም አካሄድ አለና ይሄ ነገር እንዴት ነው የሚታየው? ይሄም ያው በመሸነፉ የሚያደርገው የሚከፍለው ክፍያ አለ ማለት ነው መሸነፉ። ስለዚህ እንደው የቀጥታ የቁማር ስም ማይሰየም፣ ነገር ግን ይሄንን ቅጣት እሱ ላይ መጫን በዚህ መልኩ አንተ ነህ ስለተሸነፍክ አንተ ነህ የምትከፍለው ብሎ ያንን ማስገደዱ ሸሪዓው አይፈቅደው። ممكن ዑለማዎች የሚያነሱት ነገር ገንዘቡን የመደበው ሰው ሶስተኛ ሰው ቢሆን ሁለታችሁ ተወዳደሩና ያሸነፈውን እኔ ሸልመዋለሁ ወይም ያሸነፈው ይሄን ገንዘብ ይወስዳል ብሎ ቢሆን ቁማር አይሆንም። ሶስተኛ ሰው ያንን ጃኢዛውን እሱ ካስቀመጠ ማለት ነው። ሁለታችሁ ተወዳደሩ፣ ኳስ ጨዋታ ሊሆን ይችላል፣ ሩጫ ሊሆን ይችላል። ከዚያ ያሸነፈው ግን ይሄኛው ገንዘብ ለሶሻል ልማት አለው ተባለ፣ ቁማር ተጫውቷል አያስብላቸው። ይሄ ከዚሁ ተታኩም የሚነሳ ነገር ነው። ያኛው ግን የመሸነፉ ውጤት
አንተ ስለተሸነፍክ አንተ ነህ የምትከፍለው ብሎ ያንን ሰውዬ ማስገደዱ የማይቻል ነገር ነው ማለት ነው። በፍቃደኝነት እኔ ከፍላለሁ ብሎ ከመሰረቱ ከገባ ምንም ችግር የለውም። መርሐባ። ወለተከታዩ ጥያቄ ስናልፍ ሰዒድ አህመድ ከኬሚሴ ደውልልን ነበር በ0926 መጥሻው 05 ጥያቄዎችን እንደቆልናል። ሴት ልጅ ሐይድ ሆና በቃሏ ቁርአን መቅራት በሸሪዓችን እንዴት ይታያል ይላል። ይሄንን በተመለከተ የመጣ ሐዲስ አለ لا يقرأ الجنوب ولا الحائض شيئا من القرآن يوراوا لا يلبس سيتمتهن جنابا يهونه سو قرآن المقرات يلبتم يمي الحديث متول لذيا بزوغوچو علماءوچ حائض ويمي يوراوا لا يلبس سيت قرآن مقرات حرام يهونه باتل بلاول كفيلوچو كفي العلماء تشيهن الحديث يايو بثيتاله بصحيح انته لما سرجنت كل كل لما ادرك ويم عند نجر حرام لما اسبال يمياسجل قومنا لا يال حديث نووي تنكاري يالو حديث نووي بميلو غداي يراساچو كلام سرالاچو حديثنا نقبلو النبي النزابيلو ما نقبلم سايحون انما بالاچو مذهباوي قواعدوش بمرياوش مسرات حديثون بس لحديثو حكم الله يسطط حكم الله يعني نيزو بزي قدي بكي هو مسرجا يلم حائض قرآن لا تقرا ميكلكل يمتا يترقاقت مسرجا يلم بميل يتا عند مالك مذهب مذهب مالك كزي يتلي فتوى ستوى هي عندنا وكونو عندنا وكونو الاحتياط مقدم من متطر يلم احتياط مارق قدامي نو الكيلو من الناس قدمه نو كن لما وقع يكل عندي مغرب اگر نسافر لنين يشلال مغرب موروكو موروكو بيشارل مئرام افريقيا اكبابي كزي كسودان جمرو ودزي ود مئرام اكبابي سكيت ابزانيو مالكي مذهب تكتي ان اسرع يغنني يشلال كزي تشاد تسافر لنين يشلال كاميرون نيجيريا الى انذي يمئرا افريقيا غرات ابزانيو المذهب الصائد المذهب المالكي قلنا يا سلوهنا دنجت يسمانو منناو وي هنا تيليفزيون يتكاتل من سماو فتوى ينورال يعني غير اندايلنا اندي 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 يبال انداي يبال اندايل سو كركروس تندانغبا يلم بفصوم اندانلم اي مذهب مالك الناس سكر حرام يدلهم بلون يقطرو لا حائض لو قلنا جنوب دم يكركرال جنوب تطو مقرات يجلال كلكايو نغر ما نسات يجلال حائض دم كلكايو نغر ما نسات تشيل ما هو اسكي قرط راس براسو غزي نمي نساو متطبقو يا سله هنا لسوا يتشلال يان كالارغچ قران لتراسات يجلالچ يان ولاغي قران مراجعه سات ارغ سلمتقوي يميل ይሄንን የሚከለክል የተጨበጠ መረጃ የለም ከሚል አንጻር አይከለክሉትም። ግን احتياطን የመሰለ ነገር የለም። ሷ ቁርአኑ ማህፈዘ ቁርአን እንዳይጠፋኝ ካለች ታዳምጥ ማዳምጥ ክልክል አይደለም። ጁኑብ የሆነ ሰው ቢያዳምጥ ሐይድ ላይ ወራ ባላይ የሆነ ሴት ሐይድ የሆነ ሴት ብታዳምጥ ችግር የለው። ለማዳመጥ እና ደግሞ ጉስቷ መቅራት ሲባል ባፍ መቅራት ነው حرام ይሆነው ሰው በልቡ እኮ ይቀራል አይደል ይቀራል ማለት ቃል ብንጠቀም ያኒ በልቡ ያንን ያሰላስለዋል የቁርአን አያቶች ልቡ ላይ ያፈሳቸዋል ያመጣቸዋል በዚህ መልኩ ሙራጃአ ማረክ ትችላለችና የሰማች ፖስቶ ያሰበች ከሐይድ እስከ ጥራ መጠበቅ የተሻለ ነው ከኺላፍ ነፃ ስለአለች ማለት ነው አጂ ወደ ሁለተኛው ጥያቄ سنالف መካና መዲና መቀበር እና ሌላ ቦታ መቀበር ልዩነት አለ ወይ አንዳንድ ሰዎች ቀብሬን መካ መዲና አድርገው سنል መካ ሆነ የትም ሆነ ቀብር ቀብር ነው ልዩነት የለውም ይሉናልና ነው ይለያል የመካና የመዲና ይለያል ከብዙ ነገሮች ይታ ማለት ነው ለምሳሌ ያ መሪት ነብዩ አለይሂ ሰላቱ ወሰለም የነበሩበት መካ ከሆነ ተወልደው ያደጉበት እስከ 40 አመታቸው ድረስ የቆዩበት አገር ነው ነብዩ አለይሂ ሰላቱ ወሰለም
ያፈራች ሀገር ነች መከቱል ሙከረማ እና እንደገና ደግሞ አላህ ባርኳታል ያችን መሬት አላህ ተዓላ የተባረከች አድርጓታል ኡሙል ቁራ ብሎ አላህ ሰይሟታል የመንደሮች ወይም የከተሞች የከተሞች ሁሉ እናት ተብላለች الله تعالى ان اول بيت وضع للناس للذي ببكة مباركا يا بيتون يتبارك ارغوثال بيتو يعرفبتن وين دمو بيتو يالبتن اجرم يتبارك ارغوثال سبحان الله قدست كتمانچ يتقدس بوتا مقبر تلك فائده له سيدنا موسى عليه السلام ሞታቸው የመጣ ጊዜ ወደ አጀላቸው ሲቀርቡ ያው እየወሰዳቸው ይያለ ወደ ቤቱል መቅዲስ መግባት ፈልገው ነበር ቤቱል መቅዲስ የተከበረች ከተማ ነች ቁድስ ማለት ነውና ወደዚያ መግባት ፍላጎት ነበራቸውና ያን እዛ ሳይደርሱ ነው ሞታቸው የመጣው ይያቸው እዛ ቦታ መግባት ነበር እዚያ ቦታም ቢቀበሩ ፍላጎት ነበራቸው እና ምንድነው ያሉት يا رب ادنيني الى الارض المقدسه رميه بحجر سبحان الله جيتاي هو اند ودزي ود تقدسو مريت اند بالغبا انكون اند رينغا يمورور بت ياكل رقت انكون ود سوا قربي ني يادرت يا الله ان يتباركو بوتاوش مقبر يتليي نغر الله من ترتر يلام المدينه المنوره فضلا انغدي الله يوقو سبحان الله كلهم سلسوا يورال النبي عليه الصلاه والسلام اقفا يالچ مريت نچ كتما نچ مدينه كلهم سلا مدينه يا زيمال يغتمال سنا نتالقنتوا كبروا بنبي عليه الصلاه والسلام مكبروا باصحابه باصحابه عليه الصلاه والسلام اصحابوچاچو الاف من الصحابه ازيا تكبروال الاف بشيوچ ميقطرو ازيا بوتا لاي انغدي النبي عليه الصلاه والسلام مكه لا 4 عامات فيشار لم ينوروت انما 53 عامات نو مكه لا ينوروت 4 عامات قبل الوحي نو كذا وانا 13 عامات مدينه لي دمو 10 عامات قيتو باتال يا اسلام ماكل ماكل ابي منغست بلن نقطرو كذا نو كذا ني تمسرتو بي اغرو يالو نور الايمان منجو مفلقيا بيت نو كتبال كذا نو ከዚያ ቦታ ነው የተሰራጨው ዳዓዋ ወደ ተለያዩ ሀገሮች ከዚያ ቦታ ነው የተሰራጨው እና ያ ስለሆነ እቺ ሀገር ውስጥ መቀበር በጣም ትልቅ ክብር ነው ነብዩ አለይሂ ሰላቱ ወሰለም የተረማመዱበት ቦታ ነው እሳቸው የረገጡት ቦታ እንኳን በረካ አለው እሳቸው እግራቸው ያረፈበት የነኩት ነገር በረካ አለውና እንዲህ ያሉ የተባረኩ ቦታዎች ከሌላው የተለየ ሚዛን አላቸው ከዚያ ባሻገር እንደ ባዕስ እንደ መቀስቀስም ስለመቀስቀስ የሚያወሩ ሐዲሶች ሲነሱ ነብዩ አለይሂ ሰላቱ ወሰለም መጀመሪያ ነው የሚቀሰቀሱት ቀብራቸው ይከፈታው ከዚያ አንቢያኡላህ ቀብራቸው ይከፈታል ከዚያ በኋላ አህሉ መካ ወአህሉ መዲና ወአህሉ ጣኢፍ እነዚህ ቀድሚያ እዚያ የተቀበሩ ሰዎች ቀድሚያ ቀብራቸው የሚከፈቱ እነሱ ናቸው ቀድሚያ የሚወጡት ማለት ነው ቀብሮቻቸው ይህ እነዚህ ሀገሮች ላላቸው ሚዛን ክብርና ለየት ያለ እይታ ሌላ ደግሞ ስለ ሁለቱ ሀገሮች ፈዳኢል አውርቶ መጨረስ አይቻልም ነብዩ አለይሂ ሰላቱ ወሰለም ደጃል የመጣ ጊዜ ምድርን በጠቅላላ ያደረሳታል ያሉት ምድር ያደረሳታል አላህ ኃይል ይሰጣዋል የሚሄድበት በዚህ ቦታው ነው የሚሄደው እንደ ንፋስ ነው የሚያደርሰው ነገር ግን لا يدخل مكه ولا المدينه مكان المدينه كان اي جبا بالشيعه بوتو علي مغبيانا موجا بوتاوس علي ملك سيف مصل يعني سيفون كافوتو اوطتو مزو يميطبق ملك يا لزاغا سيرس مغباتنا ودزيا حزبوچوان ماطمه ما يشلم كذا بوحالا دجال موسان نچا هچي بوتا تكبرالچ معناتنو هنا ሌሎችም ፈضሎች አሏት መካና መዲና ለዚያ ለዚያ ክብር ሲባል እዚያ ቦታ ወስደ ቀበረኝ ብሎ አላህ መለመን ጥሩ ነገር ነው በተለይ المدينه المنوره يعني نسال الله تعالى يرزقنا
مجاورة حبيبه محمد صلى الله عليه وسلم يساجو غور بيثارغون ذا كبركاتهم بقربو من القدس اللي رجن لمن والله امين امين ان شاء الله سبحان الله ويلكم طياقي اند تملس تسفا ادركالو تتكتاي طياقي سالف ب0984 مشاشو 95 እጅ ላይና እግር ላይ ያሉ ጸጉሮችን ማሳት حرام ነው ወይ ይላል አይደለም حرام አይደለም ጸጉሩ እግሩ ላይ ያው ለሴቶች ናቸው ይሄን ጥያቄ የሚያነሱት በብዛት ለዚህ እህቲማም ያረጉትም ሴቶች ናቸው ወንዶች አይደሉም እግራቸው ላይ ወይም እጃቸው ላይ የሚጣባቸው የሚበቅለው ጸጉር ከወንድ ጋር የማይመሳሰልናል ከሚል ወይም ውበታችን ይገፋዋል ከሚል እይታ ያነሱታል ከልክነት ይለው ይሄ حرام አይደለም ያን ማንሳቱን ማስወገዱ ማለት ነው مرحبا محمد ادم ከጃግኒ ደውሉል ነበር በ0918 መጥርሻው 47 ሴት ልጅ حلال ማድረግ ትችላለች ወይ አዎ አንዳንድ ጥያቄዎች ከዚህ ፊት የተመለሱናቸው حلال ማድረግ ትችላለች ወይ በተለምዶ ቋንቋ ይሄን ነው የሚጠቀሙት የተፈለገው ማረድ ትችላለች ወይ ነው አዎ እርድን ማረድ ትችላለች ወይ ያ ነገር በሚበላበት መልኩ አዎ ትችላለች ወንድም ሴትም ማረድ ይችላሉ በጾታ አልተገደበም علماءዎች ለሴት የተሻለው ወንድን እንዲያርድ ማድረጉ ይሻላል በተለይ ከብት ሲሆን የተለቀጠቀ ነገሮች ሲሆኑ መገላለጥ እንዳይመጣ ነው ከሱ ጋር ስትታገል አውራቷ መገላለጽ ውስጥ እንዳትገባ ወይም የሰውነቷን ቅርጽ በሚያሳይ መልኩ ተሰርፍ ከመታደርግ ሌላ ሰው ወጥቶክል ትችላለች ግን ሁሌ ነገር ላይ ነው ይችላል እሷ እዛው ግቢዋ ውስጥ ወይም ቤቷ ውስጥ ሆነ አልታደርል ትችላለች የግድ ሰው ፊት መጥጣበት ምክንያት ላይ ነው ይችላል المهم ይሄ ወድህያ ላይ የሚያነሱት ነው ከዚህ ፊትም አንስተናል ለወንድ ራሱ አን ይባሽራ بنفسه ለራሱ ሙባሽራ አድርጎ እርዱን ማረዱ مستحب ነው ለሴት ግን ማረድ ትችላለች ግን በትወክል የተሻለ ነው ብለዋል የፋጢማ ነብዩ አለይሂ ሰላቱ ወሰለም አርደውላታል እሳቸው እና ግን እንድትገኝ ያደርጓታል ነይና እይ ወድህያሽን ሲታረድ ተመልከች ይብለው እንድትገኝ ያርጓታል ይሄ ተውኪሉ ሚን ባቢል አውላ ከሚል ነው እንጂ ከከልክልነት አንጻር አይደለም አይከለከልም ማረድ ትችላለች እናንተ ሴት ያረደውን አልበላም ቢሏል ማናላችሁ ሸሪዓ ስከልከለከለው ድረስ ሸሪዓ የሚጸየፈው ነገር ነው መጽሐፍ ያለብን እስላም የሚጸየፈው ነገር እንጽሐፍ ብዙ ቆሻሻ ነገሮች አሉ እነዚያ እንጽሐፋቸው እስኪ እነሱን እንጨርስና ከዛ በኋላ ደግሞ እናወራለን ስለሌለው ሰው እነዚያን አጸያፊ ነገሮችን እየተዳፈረ እዚህ ጋር ይመጣና አይ እኔ ይላል አንተ ስሜትን ሳይሆን የምትገዛው የምትከተለው ሸሪዓን ነው የምትከተለው ሸሪዓ ከፈቀደው ፈቅዶታል ደግሞ ሸሪዓ قبيح ነገርን አስቀያሚ ነገርን አርጎት ብሎ አይፈቅድም ቆሻሻ ነገር ከሆነ እንድንርቀው ነው ይገፋፋንና ሴት ልጅ ማረድ ትችላለች ባጭሩ የቄስ ነው በ0931 1662 ይመጣል ጥያቄ አለ የልጅ ልጅ የቲብናት ማሳደጋት ምን ነኝ ገንዘብዋር መጠቀም ይችላል ወይስ አልችልም የየቲም ገንዘብ ላይ ጥንቃቄ ማድረግ ተፈላጊ ነው በሐቁ ከሆነ የሐላፍነት ተሰጥቶት የሚያሳድግ ሰው ማዕሩፍ በማዕሩፍ يعني ታወቀው ወይ ደሞ ከዚያ ጋር አስፈላጊ ከሆነው መጠን ሳልፍ ከታወቀው ሳልፍ ወይ ማስፈላጊ ከሆነው መጠን ሳልፍ ቢጠቀም የሚፈቀድለት ሁኔታ አለ እዛ ላይ ሐላፊነት ስለ ተሰጠው ግን የተሻለው ምንድነው ሲባል ተዓፉፍ ከሱ ራሱን ችሎ ሲጠያቂያችን ሲተም ከሆነች ራሷን ችላ የራሷን ነገር ራሷን አፈቀዋን እየተወጣች የሷን ገንዘብ ምንም ነገር ሳትነካባት መጠበቅ ይሄ ተገቢ ነው አስፈላጊም ነው ግን ሐላፊነት እስከተሰጣት ድረስ አይታሞችን በመንከባከብ ሌላ ስራ አላታገኝ ይችላልች ይሄ የመሽጉለቱን ቢህ ምስረ ወይም እሱ አይታሞች ጉዳይ ሐላፊነት ተሰጥቶታል
የወንድሙ ልጅ ሊሆን ይችላል የቲሙ ወይም ሌላ ብቻ በተሰጠው ኃላፊነት ሙሉ ለሙሉ ጊዜውን ለነሱ ስለሚሰዋ ሄዶ ከስቦ ይመጣበት ጊዜ ላይ ኖር ይችላልና بمعروف በዚህ መልኩ ቢጠቀም አግንቻለሁ ብሎ እንደፈለገን ተማረግ ሳይሆን ማለት ነው በዚህ መጠን ቢጠቀም ክልክል አይሆንም መርሃባ ሁለተኛ ጥያቄው አንድ አካባቢ ላይ ሁለት መስጊድ አለ ጁማ ሶላት ሁለቱም ላይ ይሰገዳል እኛ በፈለግንበት መስጊድ እንችላለን ወይስ ስለዚህ ነው ይላል አንድ አካባቢ ላይ ሁለት ጁማ ካለ ጁሙዓው ሁለት ሊሆን የቻለበት ምክንያት አለ ወይስ የለም ተብሎ ይታያል አንድ ጁሙዓ ይበቃቸው ከሆነ አንድ ቦታ ላይ ተሰብስበው መስገድ የሚችሉበት ሁኔታ ካለ ሁለተኛ ጁሙዓ መመስረት ራሱ አይቻልም ነው ብዙዎቹ ፉቃሃዎች በዛሂር ወለ ሻፊዒ መዝሃብ ይሄንን የሚያመለክተው ለምንድን ነው ጁሙዓ አንድ ላይ መሆን ስለሚፈልግበት ግን ምክንያት ካለስ እዚህ ቦታ ጋር ሆኖ እዚህኛው መስጊድ ላይ አንድ ላይ እንሁን ቢሉ አይመችም ሚከለክሉ ምክንያቶች አሉ። እንደዛ ካለ ሁለት ጁሙዓ መኖሩ ችግር የለውም ይፈልገው ጁሙዓ ላይ ሄዶ መስገድ ይችላል። ፈለገዛኛው ከፈለገዘኛው ዋናው ምርጫ የሚኖረው ሁለቱም ጁሙዓዎች ተክል ሲሆኑ ሁለቱም ጁሙዓዎች ተክል ሲሆኑ አይዝኛው ላይ ያለው ጁሙዓ እኔ ኢማሙ ንጹህ አቂዳ ያለው ሰው አይደለም ብሎ ምር ከሆነ አሁን አማራጭ የለም እዛኛው ጋር ንጹህ አቂዳ ያለው ጋር ሄደ ስለት ወይም እዛኛው ጁሙዓ የሚያስተገረው ሰውዬ ፋቲሃው ትክክል አይደለም በፍጹም ብልሽት ሽት እያደረገ ነው የሚቀረው ወይ ኹጥባ ላይ ሸርጣ አይጠብቅም ይሄ ከሆነ የዚህ ሰው የጁሙዓ አስተዋል ሌላ አማራጭ የለም ማለት ነው ያኛው ብቻ ሁለተኛው ብቻ ነው ያለው ከፈለክ እዚህ የሚባለው አማራጭ አይኖርም ይግድ ትክክለኛው ጁሙዓ ጋር መሄድ ግድ ይላል ከም በዚህ ውስጥ 32 እንደሻው 26 ይመጣል ጥያቄ አለ አንድ ሰው ቁርአን ሐፊዝ ሆኖ ከጊዜ በኋላ ይጠፋበት በሱ ላይ ወንጀል አለበት ይባላል ወይ ወንጀል የለበትም ቁርአንን ሐፍዙ መርሳት አንዳንድ ኪታቦች ላይ በወንጀልነት ተጠቅሶም ይገኛው ትክክል አይደለም ኃጢአት አርጎ መቁጠር انما نسيان ተብሎ ሐዲስ ላይ የመጣው ያ በምንድን ነው የተፈሰረው በቁርአኑ ተቃራኒ በመስራት ቁርአኑን ትቶ ቁርአን መስራት ሲገባው እሱን ትቶ በሌላ መስራት ተርኩል አመሊ ቢ በዚያ ተወስዷል ነሱላህ ፈነሲየሁም ሚለውም አያ በዚያ ትርጉሙ አልፈነሲየሁም አላህ ረሳቸው ማለት አይደለም እርሳና ከአላህ አላህ ላይ እርሳና ይባል ነገር አይከሰትበትም በረስቷ ላይ ይባልምና ምንድነው ሳያ ንሲያን የተባለው ተርክ ማለት ነው እዛው አዛብ ውስጥ አላህ ተዋቸው ተረከም ፊል አዛብ ማለት ነው በሚል ተፈስሯል እዚህኛው ላይ ይሄኛውን ሐዲስ ቁርአንን ይረሳሰው ዘንብ መስለው የተጠቀሰው ሐዲስ ይሄ በዚህ መልኩ አይተረጉም እንዲያውም በሐዲሱ ኢስናድ ላይ ብዙ ወሬ አለ هناك كلام طويل حديثه ضعيف ነው صحيح አይደለም የሚሉ ጠንካራ ማስረጃዎች አሉ ከዚያ ባሻገር اي صحيح انه بلن نسدو ميلو سوي تاويل يرغوتال معناه ان دي نو بلو يسدوتال انجي بقطتا قرانن حفظو مرسات وانجل نو يبالم هي اندزا بيهو نورو سوي قرانن لما حفظ لفظوم اي موكرو نبر نغا برساوس يتاوقه كونو عند حافظ القران مراجعه اسكال رغ درس اند بتام متمكن هونو 30 40 عام ممكن يياسجدبت ويم يقراو حفظون مراجعه يارق قيتو قالو هنا مستقر مراجعه يفلقال يرسل هون مولون سوره البقره هنا اسمعني عند مراجعه ساتارق بتلو بزوته لي ساحه لي يقوم يشلال حافظ نو متلو مسو انا ياسكون درس ترى هؤلاء سو انجلني ري هنا قرانا يحفظ سو يرسى يستوس يرسى يستحف يستوس ان يحفظه ترى برسه قطر انجل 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 يصحبت نو هي تذكر يرسل يا قران سهل النت غير النت اني عندنا حفظه يقفافنا ايهنياو دغمو عندي سو يفلق انت بيلي يرسال عندي يا غدنيون سمو لا يرسال لك كل اللي يطراو ما نبر ميلالنا
መርሳት የሚያጋጥም ነገር ነውና ስለረሳ ወንጀል ረስተሃል ወንጀል የሚባል የለም ሸርዓ ላይ እንደዛ የለም نعم قرانا تعاهد እንድናረጎ ታዘናል አሸዱ ተፈሉተን ነው ደግሞ በጣም ቶሎ ሊሄድና ቶሎ ይሸመደዳል ይተሐፈዛል ቶሎም ደግሞ ያመልጣልና ጠብቁት ብለው ነብዩ አደረ ብለዋል ሌላው ነብዩ አለይሂ ሰላቱ ወሰለም አንድ ጊዜ አንድ ሰሃቢ ቁርአን እየቀራ ያለ ሰሙትና በጣም ደስ አላቸው ፈዘከረኒ አያተ ከዛ ወከዛ كنت انسيتها له የሆነችን አያ ረስቻት ነበር አስተዋሰኝ አሉ ነብዩ አለይሂ ሰላቱ ወሰለም እንግዲህ ነብዩ አለይሂ ሰላቱ ወሰለም እንደ በዚሁ እንደሱ ይከብረው እንጂ የለም ተብሎ ያንሰሩ ሊባል ነው ወይ አይደለም ነብዩ አለይሂ ሰላቱ ወሰለም ወህይ እንደወረደላቸው ሳይነግሩ ወይ ሳይደርሱ አይረሱም ይሄ መታወቅ አለበት አድርሰው ከጊዜ በኋላ ግን ንስያን ሊያጋጥም ይችላል سنقرئك فلا تنسى الا ما شاء الله الا كوستي اداه الاستثناء تبارلك سنقرئك فلا تنسى الا ما شاء الله الله عندي ترسى ادغن كن ترسى تشدال ده مو تستوصل له ايه يمياغطم نجر نو سو انما سمي الانسان انسانا لكثره نسيانه بالمرن سو راسو انسان ميلو ما عربنيا قال ارسانا سلم يابزا نو ياسيام يتسطونا መርሳት ወንጀል ምን ቋይ ቆጠረም ነው እሺ ዶክተር የነበሩ ጥያቄዎች እነዚህ ነበሩ ለዛሬ ስለስተጅ ማብራሪያ ባረከላሁ ፊክ እስከብራችሁና እየተወዳችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቆች ሲኛው መሰናዷችን ነው ይሄ ፕሮግራም ሁሌም ጁማ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዲስ ጥያቄዎች እናስተናግድበት ሲሆን በሌሎች ቀናቶች ደግሞ እነዚህ ፕሮግራሞች ይደገማሉ ጥያቄዎች ካሏችሁ በተለመደው አድራሻዎቻችን በኩል ትልኩልን ትችላላችሁ አብራችሁን ስለነበራችሁ ያመሰግናለን ተሰናበትን ሰላም አለይኩም ወራህመቱላሂ ወበረካቱ